ኢትዮጵካሊንግ የንቅሳቱን ጉዳይ ደሞ አንሺ እስቲ። አዎ እነዚህ ንቅሳቶች እኛ ከለመድናቸው የንቅሳት አይነት ውጪ ሌላ ሐሳብ ይዞ የመጡ የንቅሳት አይነቶች ናቸው። እኛ ምናቀው ይሄ በታቱ በቆዳችን ላይ ቀለም በመጨመር የታሰበው ዲዛይን ነው የሚወጣው አይደለም? እንዲሁም በደንብ ለመግለጽ እንዲያመቸኝ ሆኒ ልክስ ነግርክ እዛ ላይ ያያየ በደንብ እንዲሁም እናወራዋለን እናብራራዋለን ማለት ነው አንድ ላይ። የመጀመሪያው ታቱ ፒርሲንግ ሃይብሪድ ይባላል። ይሄ ንቅሳት ዲዛይን ይደረጋል መጀመሪያ ይሳላል ሰውነታችን ላይ ስንስለው ቀለም ይጨመርበታል። በትክክል ቀለም ይጨመርበታል ግን ሌላ ብረታ ብረቶች በተሳለው ስዕል ላይ ሌላ ጌጣጌጥ ይጨመርበታል ማለት ነው። ብረታ ብረት ይቀጣጣላል ሰውነታችን ውስጥ ይገባና የእውነት ስዕል እንዲመስልን የሚያደርግ ነው። ይሄ ግን በጣም ብዙ ሰዎች የሚቸገሩበትም ነው። በሚተኙበት ሰዓት በጣም ህመም አለው መገላበጥ የማይችሉበት በተለይ ደግሞ ቆዳው እስኪደርቅ ድረስ በጣም ዋጋ የሚያስከፍላቸው የታቶ የቅሳት አይነት ነው። አንዳንዶቹ ደግሞ እንደ ጆሮ ጌጥ ከስሉ ጋር የሚመሳሰል ነገር ቀጣጥለው ክብ ክብ ጆሮ ጌጦች ናቸው። በመሃል ደግሞ እንደ አንገት ሀብል ነገሮችን ያስተላልፉ በቀው ስብስብ ያለ ግን ስና በጣም የሚያስደነግጥ እንዴት ነው እነዚህ ልጅ ሰዎች የሚኖሩት የሚያስብሉ ማለት ነው። ሲለብሱ አይደለም ሲኖሩበት ሲለብሱ ራሱ በጣም የሚከብድ አይነት የንቅሳት አይነት ነው ያለው። ሌላው ደግሞ ስካሪንግ ይባላል። የዚህ ንቅሳት አይነት ደግሞ ይለያል። ንቅሳቱን ስንሰራ ቀለም አይደለም ወደ ቆዳችን የሚገባው የቆዳችን ራሱ ቅርጹ ይሰራና ቆዳችን ነው የሚወጣው። እናሱ ሲደርቅ በራሱ ጎድጓዳ ነገር ይኖራል ማለት ነው። አሰቃቂ ነው። በጣም አሰቃቂ ነው። ብዙ ሰዎች ግን ያደርጉታል ቆዳቸውን ያስነሱ ማለት ነው። የሆነ የቆዳችን ክፍል እየተነሳ እንዲሁም ሲሰራብና ዩቲዩብ ላይ በጣም ነው የሚያስፈራው እንዴት ሊሰሩት ቻሉ የሚያስብል ማለት ነው። ይሄኛው ስካሪንግ የሚባለው ነው። ሌላው ደግሞ ኢንክ ታንግ ይባላል። ይሄ አንድ ሰሞን እንዲሁም የሰዎች ምላስ ላይ ብዙ ሰዎች ምላስ ላይ ጆሮ ጌጥ ወይ መበሳት በጣም የተለመደ ሆኖ ነበር አይደል? ለፋሽንም ነበር። ከዛ በኋላ ሰዎች ደግሞ ምላስን በመቁረጥ ሁለት ክፍል እንዲኖረው ክፍል ያረጉታል እንደ እባብ አይነት መንታ ምላስ አይነት ነገር እንዳላቸው ማለት ነው። ይሄም አንድ ሰሞን በጣም ብዙ ሰዎች ያደረጉት ነገር ነበር። አዎ ታንግ ስፕሊቲንግ ይባላል እሱ ደግሞ። አሁን ደግሞ የመጣው ምንድነው ምላስህን የፈለከውን ቀለም እንድታመጣ ማድረግ ነው። ለምሳሌ ሰማያዊ ያረጉታል። አዎ ቀይ በቀይ በፈለከው አይነት ቀለም ምላስ ላይ ቀለሙ ይረጫል ማለት ነው። ከዛ ዘላለምህን እንደዚህ ሆነ ነው የምትኖረው። ይሄኛውም አንድ የታቱ አይነት ነው። ሌላው ደግሞ ፒርሲንግ የሚባለው ነው። ይሄ እንኳን የንቅሳት አይነት አይደለም ግን የተለያዩ የአካል ክፍሎች የሰውነት አካሎቻችንን መበሳት ነው። ይሄንን በጣም ትልቅ ሪከርድ ያዘው ሉስ ቶርጎሳ የሚባል በኩባ የሚኖር ሰው ነው። ፒርሲንግ ኪንግ ይባላል። እንደውም ይሄ ሰው ፊቱ ላይ 300 ቀዳዳዎች አሉት። 300ም ቀዳዳዎቹ ላይ ጌጣጌጦችን ያደርጋል ማለት ነው። ይሄ ሪከርድ የሰበረ ሰው ነበር። ይሄ በእርግጥ አንድ ሰሞንም ስናነሳው ነበር እንደሱ ስም ይሆናል መበሳት በራሱ። ስትሬቺንግ ደግሞ የሚባል አለ። ይሄ ሰዎች የጆሮአቸውን ክቡን ክፍል ስሱን ስጋውን ማለት ነው እሱን እንዲሰፋ ማድረግ ነው። እኛም ሀገር አለ አይደለም ከንፈራቸው እንዲለጠጥ የሚደረግበት ይሄም አንድ የራሱ የውበት መገለጫ ነው ተብሎ ይታሰባል በአንዳንድ አካባቢዎች። እዚህ ላይ ግን ሰፊ እንዲሆንና ቀለበት መሰል ክብ ትልቅ ነገር ጆሮአቸው ውስጥ በመክተት ረጅምና የጆሮአቸው ስጋ እየተለጠጠ ትልቅ ቅርጽ እንዲይዝ ማለት ነው። ይሄንን የሚያደርጉ ሰዎች አሉ። ይሄ በርግጥ በጥንታዊ ግብጾች ስልጣኔ ላይ እንደተጀመረ ይነገራል ማለት ነው። 3D ታቱስ የሚባል ደግሞ አለ። ይሄ 3D ታቱ ስንል ወይም ይሄ ሻዶ ወይ ቀለም አይደለም ንቅሳቱ ላይ የሚጨመረው ስንነካውም ስናየውም የ3D አይነት ስሜት እንዲፈጠር። አሁን ለምሳሌ አንተ የሰው ምስል ይሆናል ለምሳሌ ፈለከው ክብ ሆኖ አፍንጫና አይን ያለው ሰው ለምሳሌ ነው ፈለከው። ስለዚህ ቆዳ ሰርጀሪ ትደረጋለህ ያንን የሚመስል ቅርጽ ያለው ነገር ከቆዳ ስር ይገባል።
ከዛ ልክ ስትታዩ በቃ ልክ 3D እንደምናየው በቀጥታ አዎ እንደዚህ አይነት ምስል እንዲሰጥ ያደርጋል። ይሄን በጣም አሰቃቂው የተባለውም የንቅሳት አይነት ነው። አይታ ትዊንግም ይባላል። ለይሄ ደግሞ የአይናችንን ነጭን ክፍል ቀለም መቀየር ነው። አሁን ለምሳሌ ብሉ ወይም ሰማያዊ እንዲሆን ከፈለክ ቀጥታ የሚደረገው በመርፌ የአይን ነጭ ክፍል ላይ ቀለሙ ነው የሚረጨው። ናግዲ ማለት አይጋረድም። እይታ አይጋረድም። አዎ ጥቁሩ ብሌናችን እንዳለ ሆኖ ግን ይሄ ነጭ የሚባለው ክፍል ሙሉ በሙሉ እንዲቀየር የሚያደርግ ነው ማለት ነው። ይሄም ትንሽ የሚያሳቀቅ ነው። ቱኔልስ ደግሞ የሚባል አለ። ይሄ ቅድም ስትራቺንግ ካልነው ጋር ትንሽ ተመሳሳይነት አለው ግን የሚለየው ጆሮአችን ላይ አይደለም። ይሄንን ነገር ምናደርገው ጉንጭና ጉንጫቸው ላይ ብዙ ሰዎች የሚያደርጉት ክፍት ነው። ክብ ሆኖ የራሱ የሆነ ቅርጽ አለው። ጥርሳቸው በጥርሳቸው ይታያል። አፍንጫቸውንም እንደዚህ ያደረጉ አሉ። ክብ አድርገው አስቆርጠው እነዚህ ሰዎች ለመብላትና ለመጠጣት እንዳይቸገሩ ተብሎ መክደኛም አለው ራሱ ክብ የሆነ ኮዳ መትከርንበት ነገር የሚመስል ማለት ነው። እንደዚህ አይነት መክደኛ አለው። እነዚህ እንግዲህ የታቱ አይነቶች ናቸው። ለየት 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 ያሉ የሚያስደነግጡም የተባሉ ማለት ነው። ግን ብዙ ሰዎች ደግሞ እንደ ፋሽን የሚከተሏቸው እና የሚያረጓቸው በጣም አስከራሚ ነው። ትንሽም ያሳቀቃል። አዎ።